سلام ጤና ይስጥልን ተመልካቾቻችን ከሐረሪ ቲቪ የሰዓቱን ዜናዎች ዘን ቀርበናል ከዜናዎቹ ጋር አያንቶ አመር ነኝ በቅድሚያም ክልላዊ ዜናዎች የምግብ ዋስትና ለማረጋገጥና የሥራ ዕድል ለማሳደግ በሚካሄደው ሥራ የሌማት ትሩፋትን ማጠናከር እንደሚገባ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገለጹ የምግብ ዋስትና ለማረጋገጥና የሥራ ዕድል ፈጠራን ለማሳደግ በሚከናወኑ ተግባራት የሌማት ትሩፋትን ማጠናከር እንደሚገባ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገልጸዋል። ዘገባው የፍቃዱ በላይ ነው። የምግብ ዋስትና ለማረጋገጥና የሥራ ዕድልን ለማሳደግ በሚካሄደው ሥራ የሌማት ትሩፋትን ማጠናከር እንደሚገባ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገለጹ። የምግብ ዋስትና ለማረጋገጥና የሥራ ዕድልን ፈጠራን ለማሳደግ በሚከናወኑ ተግባራት የሌማት ትሩፋትን ማጠናከር እንደሚገባ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ገልጸዋል። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ የክልሉ ግብርና ልማት ቢሮ ያዘጋጃቸውን 2500 የዶሮ ጫጩቶችን በክልሉ በአቦኮሮ ወረዳ ስለሚገኙ 100 አባወራዎች በድጋፍ መልክ አበርክተዋል። ርዕሰ መስተዳድሩ አቶ ኦርዲን በድሪ በድጋፍ ወቅት እንደገለጹት የሌማት ትሩፋት ስራ በአረንጓዴ አሻራ የተገኘውን አበረታች ውጤት ሙሉ የምናደርግበት አንዱና ዋነኛው ተግባር ነው ብለዋል። በሌማት ትሩፋት ተግባራት የዶሮ፣ የእንቁላል፣ የስጋ፣ የማርና የወተት ምርት መጠናከር እንደሚገባው የገለጹት ርዕሰ መስተዳድሩ የምግብ ዋስትናን ለማረጋገጥ የዋጋ ግሽበትን ለማረጋጋትና የስራ ዕድል ለመፍጠር በሚከናወኑ ተግባራት የሌማት ትሩፋት የሚያበረክተው አስተዋጽኦ የጎላ መሆኑንም ገልጸዋል። የሌማት ትሩፋት ስራ በአንድ በኩል በአረንጓዴ አሻራ ያገኘነውን አበረታች ውጤቶች ሙሉ የምናደርግበት በሌማት ትሩፋት የዶሮ፣ የእንቁላል፣ የስጋ ምርት፣ የማር፣ የወተት ምርት እንዲጠናከር ማድረግ ያስፈልጋል። ይህን የምናደርግበት ዋነኛው ዓላማ አንደኛው ቅድም እንደተባለው የምግብ ዋስትናን ማረጋገጥ ነው። ሁለተኛው ደግሞ የስራ ዕድልን መፍጠር ነው። ሶስተኛው ደግሞ የዋጋ ንረትን መቀነስ ነው። በዕለቱ ድጋፍ ተደረገላቸው የአካባቢ ማህበረሰብ ክፍሎችም በተደረገላቸው ድጋፍ ተጠቃሚ በመሆን በቀጣይ የተሻለ ስራ ማከናወን እንደሚጠበቅባቸው አሳስበዋል። በቀጣይ መሰል ተግባራትን ለማጠናከርና ለመደገፍ የክልሉ መንግስት ዝግጁ መሆኑንም ርዕሰ መስተዳድሩ ያላቸውን እምነት ገልጸዋል። በተለይም ዛሬ ይህንን የዶሮ ግብዓት ያገኛችሁ የአቦከር ወረዳ ነዋሪዎች በቀጣይ ትልቅ ስራ ከእናንተ ይጠበቃል። እነዚህን ዛሬ ተረከባቸዋቸውን ዶሮዎች መንከባከብ፣ አስፈላጊውን ግብዓት ማቅረብ፣ እንዳይታመሙ እንዳይሞቱ በቅርቡ ነው መከታተል ያስፈልጋል። ያንን እንግዲህ ከዛሬ ጀምሮ ማድረግ አለባችሁ ብዬ አስባለሁ፣ አደራ እምላለሁ። ከዛ ባለፈ በቀጣይ እናንተ በዚህ ዛሬ በመጀመሩት ስራ የተሻለ ቦታ የተሻለ ስራ እንድትሰራችን መንግስት ተገቢ የሆነ አስፈላጊ የሆነ ወንድጋፍ እናደርጋለን። የክልሉ ምክትል ርዕሰ መስተዳድርና የግብርና ልማት ቢሮ ኃላፊ ወይዘሮ ሚስራ አብደላ በበኩላቸው በክልሉ የከተማ ግብርናን ከማጠናከር አኳያ ሰፋፊ ስራዎች የተከናወኑ እንደሚገኙ ገልጸው በበጀት ዓመቱ በክልሉ 12 የዶሮ መንደሮች እንደሚመሰረቱ ተናግረው ከሚመሰረቱ የዶሮ መንደሮች ውስጥ አንዱ የአቦከር ወረዳ መሆኑን ገልጸዋል። በዕለቱም በወረዳ 2500 የዶሮ ጫጭቶች ለ100 አባወራዎች ድጋፍ መደረጉን የገለጹት ምክትል ርዕሰ መስተዳድሯ ለአንድ አባወራም 25 የዶሮ ጫጭቶች ድጋፍ መደረጉንም በዕለቱ ገልጸዋል። የምንመሰርተው የዶሮ መንደር ነው የሚሆነው ማለት ነው። ይህ የዶሮ መንደር የሌማት ትሩፋትን መሰረት በማድረግ የሚመሰረት የዶሮ መንደር ሲሆን 100 አባወራዎችን የሚይዝ የዶሮ መንደር ነው። እያንዳንዱ አባወራ 25 ዶሮዎችን በመውሰድ ወደ ስራ ውስጥ የሚገባበት ነው የሚሆነው ማለት ነው። በአጠቃላይ በዚህ መንደር ላይ ወደ 2500 ዶሮዎች ድጋፉም የአካባቢ ማህበረሰብ የገቢ ምንጭ ለማሳደግና በልማት ዘርፍ ተጠቃሚ ለማድረግ እንደሚያስችል በመጠቆም በቀጣይም በስራው ስኬታማነት አመራሩና ባለድርሻ አካላቱ የበኩላቸውን ሚና እንዲወጡም ጠይቀዋል። በቀጣይ ሰው የምግብ ዋስትናውን አረጋግጦ ለራሱ ገቢ የሚያመነጭበት ፕሮግራም ነው መሆን ያለበትና ከዚህ አንጻር ነው በስፋት መስራት ያለብን። ይህንን ስንሰራ አመራሩ በወረዳው ያለው አመራርም በባለቤትነት ይህንን መንደር የሚከታተል ከኢኮኖሚ አንጻር ብቻ ሳይሆን ከጤናም አንጻር ጭምር ከኒትሪሽን ጋር ተያይዞ የራሱ የሆነ ሚናን የሚጫወት ፕሮግራም ከመሆኑ አንጻር ሁላችንም የራሳችንን አስተዋጽኦ እንድንወጣ በዕለቱም ድጋፍ የተደረገላቸው የማህበረሰብ ክፍሎች በተደረገላቸው ድጋፍ ደስተኛ መሆናቸውን ገልጸው ድጋፉም ኑሯቸውን እንደሚያሻሽልላቸውና የስራ ዕድልን ተጠቃሚ እንዳደረጋቸውም ተናግረዋል። ኑሯችንም እናሻሽልበታለን፣ ለራሳችንም ስራ እንፈጥራለን። ተረክቤ ለቁም ነገር ላበቃ በጣም ደስ
የፋይናንስ አሰራር ስርዓቱን ግልጸኝነትና ተጠያቂነትን የሰፈነበት በማድረግና ቀልጣፋ የአገልግሎት አሰጣጥ ስርዓትን በመዘርጋት የተገልጋዩን እርካታ ለማሳደግ በትኩረት ሊሰራ እንደሚገባ የሐረሪ ክልል ምክር ቤት ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው የክልሉን ገንዘብና ኢኮኖሚ ትብብር ቢሮን የ2016 በጀት ዓመት የአንደኛ ሩብ ዓመት አገልግሎት አሰጣጥ ተመልክቷል። ዘገባው የቱራያና ነው። ተጨማሪ ያለን የፋይናንስ አሰራር ስርዓቱን ግልጸኝነትና ተጠያቂነት የሰፈነበት በማድረግና ቀልጣፋ የአገልግሎት አሰጣጥ ስርዓትን በመዘርጋት የተገልጋዩን እርካታ ለማሳደግ በትኩረት ሊሰራ እንደሚገባ የሐረሪ ክልል ምክር ቤት ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው የክልሉን ገንዘብና ኢኮኖሚ ትብብር ቢሮ የ2016 በጀት ዓመት የአንደኛ ሩብ ዓመት አገልግሎት አሰጣጥ ተመልክቷል። በመልከታው ቋሚ ኮሚቴው የመንግስት ፋይናንስ አስተዳደር ስራምን ዘመኑ በሚጠይቀው ቴክኖሎጂ ከማዘመን አንጻር የተሰሩ ስራዎች ጭን ቅርጅታዊ አሰራርን ከማጠናከር አንጻር እንዲሁም የኦዲት ጉድለት ላይ የእርማት እርምጃዎች እንዲወሰዱ ከማድረግ ብሎም ከበጀት አያያዝና አጠቃቀም ጋር ያሉትን ከተያያዥ ጉዳዮች አኳያ የተከናወኑ ስራዎች ላይ ማብራሪያ ጠይቋል። ለቀረበው ጥያቄ ማብራሪያ የሰጡት የገንዘብና ኢኮኖሚ ትብብር ቢሮ ኃላፊ አቶ መሐመድ ያያ መመሪያዎችን ከማሻሻልና በጀትን በፍትሐዊነት ከመደልደል አኳያ የተለያዩ ስራዎችን መሰራታቸውን ጠቁመው የኦዲት ግኝት ከመስራት ባለፈ የታዩ ክፍተቶች ላይ የእርምት እርምጃ እንዲወሰድ መደረጉን ጠቁመዋል። ከግዥና ንብረት አያያዝ ጋር በተገናኘ ቢሮ ትኩረት ሰጥቶ እየሰራ መሆኑን የጠቆሙት አቶ መሐመድ ቢሮ የመንግስት ሀብትና በጀት በአግባቡ ማስተዳደር የእያንዳንዱ ተቋም ኃላፊነት መሆኑን በመግለጽ ያለውን ውስን ሀብት ለታለመለት ዓላማ እንዲውል ለማድረግ የሚሰራው ስራ ቋሚ ኮሚቴው ድጋፍ እንዲያደርግ ጠይቀዋል። ቋሚ ኮሚቴው ቢሮ የፋይናንስ አሰራር ስርዓቱን ግልጸኝነትና ተጠያቂነት የሰፈነበትና ቀልጣፋ የአገልግሎት አሰጣጥ ስርዓትን በመዘርጋት የተገልጋዩን እርካታ ለማሳደግ በትኩረት ሊሰራ እንደሚገባም አመላክቷል። ከዚህ ጋር በተያያዘ የፋይናንስ ግልጽነትና ተጠያቂነት ስርዓት ተግባራዊ ለማድረግ ህብረተሰቡን በቅድመ በጀት ውይይቶች ላይ በማሳተፍና የልማት እቅድ ፍላጎቶችን በመለየት ረገድ ተሳትፎን እንዲያደርጉ ሊሰራ ይገባል ተብሏል። መረጃዎችን ለዜጎች ተደራሽ ከማድረግ የሴቶችን ተሳትፎ ከማሳደግ አንጻር አበረታች ስራዎች እንደተከናወኑ የተመለከተው ቋሚ ኮሚቴው የመንግስት ፋይናንስ አስተዳደር ስራን ለማዘመን እየተደረጉ ያሉ ጥረቶችን ውጤታማ ለማድረግ በቢሮ ውስጥ ያሉ ቅንጅታዊ አሰራርን ተጠናክሮ መቀጠል እንዳለበት አሳስቧል። የካፒታል ፕሮጀክቶች ጊዜ ገደባቸውን ጠብቆ መሄድ እንደሚጠበቅባቸውና ጥብቅ ክትትል ማድረግ እንደሚገባ ቋሚ ኮሚቴው አቅጣጫ አስቀምጧል። በክልሉ ጤና አገልግሎቶችን ተደራሽ በማድረግ ትኩረት ተሰጥቶ እየተሰራ መሆኑን የሐረሪ ክልል ጤና ቢሮ ኃላፊ አቶ ያሲን አብዱላሂ ገለጹ። የክልሉ ጤና ቢሮ ከ41 ሚሊዮን ብር በላይ የሁለተኛ ትውልድ ጤና ኬላ በኤረር ወረዳ ኡላን ኡላ ቀበሌ ለማስገንባት ስምምነት ሰነድ ተፈራርመዋል። ዘገባው የትዕግስት በለጠ ነው። ገዛኸኝ አራጌ ተጨማሪ አለው። የሐረሪ ክልል ጤና ቢሮ በኤረር ወረዳ ኡላን ኡላ ቀበሌ ከ41 ሚሊዮን ብር በላይ በሆነ ወጪ የሁለተኛ ትውልድ ጤና ኬላ ለማስገንባት የስምምነት ሰነድ ተፈራርመዋል። በፊርማው ስነ ስርዓት ላይ የክልሉ ጤና ቢሮ ኃላፊ አቶ ያሲን አብዱላሂ እንደተናገሩት የጤና አገልግሎት ተደራሽ ለማድረግ ዘንድሮ ሁለት ጤና ኬላዎችን ለማስገንባት መታቀዱን ገልጸው በኡላን ኡላ ቀበሌ የሚሰራ ሁለተኛ ትውልድ ጤና ኬላ አንዱ ነው ብለዋል። በጀቱ በክልሉ መንግስት የሚሸፈን መሆኑን የገለጹት ኃላፊው ጤና ኬላው በአንድ ዓመት ተጠናቆ አገልግሎት መስጠት እንደሚጀምርም ገልጸዋል። የጤና ኬላው ፕሮጀክት ለማካሄድ የተረከበው ሙክታር ጀማል ጠቅላላ ስራ ተቋራጭ ኃላፊ አቶ ሙክታር ጀማል ፕሮጀክቱን ከተያዘለት ጊዜ በታች ለማጠናቀቅ በትኩረት የሚሰራ መሆኑን ገልጸዋል። የኤረር ወረዳ ጤና ጽህፈት ቤት ኃላፊ ጫላ መሐመድ ጤና ኬላው በቀበሌው መገንባቱ የወረዳው ነዋሪዎች ችግር ለመፍታት ትልቅ እገዛ ይኖረዋል ብለዋል። በተለይም የእናቶችና ህጻናትን ጤና ለመጠበቅ ፋይዳው የጎላ ነው ብለዋል። የኡላን ኡላ ቀበሌ ነዋሪዎች እናቶች በወሊድ ጊዜ በአቅራቢያቸው ጤና ተቋም ከሌለ ብዙ ችግር ሲደርስባቸው የነበረው መሆኑን ገልጸው የሚሰራው ጤና ኬላ ችግራቸውን የሚፈታላቸው መሆናቸውን ገልጸዋል። ፕሮጀክቱ በስኬት እንዲጠናቀቅ የአካባቢው ማህበረሰብ ትብብር ሊያደርግ እንደሚገባም ተጠይቋል። ከፍተኛ የትምህርት ተቋማት በክህሎት የዳበሩ ብቁ የተማረ የሰው ኃይል ለመፍጠር በተግባር የታገዘ የትምህርትና ስልጠና በመስጠት ረገድ ትኩረት ሰጥተው መስራት እንደሚገባቸው ተገለጸ። የሐረሪ ክልል የልህቀት ማዕከል የመዛኞች ቡድንና የተቋሙ የስራ ኃላፊዎች በሐረር ፖሊቴክኒክ ኮሌጅ እና በወሊፍ ጤና ሳይንስ እና ቢዝነስ ኮሌጅ የምዘና ምልከታ አካሂደዋል። ዘገባው የቤተልሔም ደሴ ነው።
በመልከታው የፖሊቴክኒክ ኮሌጅ ተወካይ አቶ ዚያዳው በከር በዘንድሮ አመት ኮሌጁ የሚያሰለጥናቸውን የተለያዩ የሙያ ዘርፎችን የሚያግዙ ዘመናዊ የቴክኖሎጂ ውጤቶች ቁሳቁስ ከጀርመን መንግስት ድጋፍ እንደተደረገላቸው ጠቁመው በዚህም ከዚህ ቀደም ይሰጥ ከነበረው ተግባር ተኮር ስልጠናዎች እጅግ በተሻሻለ ሁኔታ በማስተማር ላይ መሆናቸውን ጠቁመዋል። ብቁና ተወዳዳሪ ዜጋን ለመፍጠር ተማሪዎች በንድፈ ሐሳብ የተማሩትን በተግባር መሰልጠን ስላለባቸው ኮሌጁ በዚህ ረገድ ከለት ወደለት የተሻሻሉ የቴክኖሎጂ ውጤቶችን በማሟላት የትምህርት አሰጣጡን በማሳለጥ ላይ እንደሚገኝ አቶ ዚያድ ገልጸዋል። ያረሪ ክልል የልቀት ማዕከል ዋና ዳይሬክተር አቶ ካሊድ ኑሬ በኮሌጁ በተለያዩ የሙያ ዘርፎች ተማሪዎችን በተግባር ከማብቃት አንጻር ትልቅ ኃላፊነት እየተወጣ መሆኑን ጠቁመው በአሁኑ ወቅት በድጋፍ የገቡት የተለያዩ አጋዥና ዘመናዊ የቴክኖሎጂ ውጤቶች የተሻለ ተወዳዳሪ ብቁ የሰው ኃይል በመፍጠር ረገድ ከፍተኛ በርክቶ እንደሚኖረውና በቀጣይም ከፍተኛ ኃላፊነት እንደሚጠበቅባቸው ጠቁመዋል። ምናልባትም ይሄ ተቋም አሁን እንደ ሐረር አለን ብለን ከምናስባቸው ኮሌጆች አንዱ በተለይ ከቴክኒክ ጋር ታይዞ ይሄ ተቋም ነው። የምዘና ስርዓቱ ቀደም ሲል ያው በማዕከል ላይ ነበርና ማዕከል ደግሞ ይሄን ሁሉ ተደራሽ ለማድረግ አንደኛ አቅሙም ሪሶርሱም አይኖርም። ከዚህ አንፃር በ2022 ያው ለኢንዱስትሪ ለመረከብ ነው። ኢንዱስትሪው ይረከባል የዚህን የምዘና ስራ ማለት ነው። ከዚህ አንፃር ይህ ማዕከል አሁን ባለው ሁኔታ ተጠናክሮ ቢሄድ ማለት ነው በተለይ መዝናኞችን እያፈራ ለወደፊት ደግሞ ከዚህ የበለጠ ከሌሎች መንግስት ያለውን ድርጅቶች ለምሳሌ አሁን የጀርመን መንግስት ነው ይህን ተቋም የደገፈውና ያለውን ማሽን የገቡትን ማሽን በአግባቡ በጥንቃቄ እየያዘ ሌሎቹም ተጨማሪዎችን ደግሞ ማስገባት ይጠበቅበታል። እንደዚሁም የሰው ኃይልንም እያጠናከረ መሄድ ያለበት ብዬ ነው መልእክት ለተቋሙ የሚሰጠው። የወሊፌ ጤና ሳይንስና ቢዝነስ ኮሌጅ ሌላው ምልከታ የተደረገበት ተቋም ሲሆን ተቋሙ በምስራቁ የትምህርት ዘርፍ በተለይም በጤናው ዘርፍ በእውቀት በስነ ምግባርና በተግባር የተደገፈ ብቁ ባለሙያ ለመፍጠር ትኩረት በማድረግ በተሟላ ቁሳቁስ ማስተማር መጀመሩን የኮሌጁ ዲን አቶ መኩሪያ ኢደኦ ገልጸዋል። በመልከታው የተገኙ የተለያዩ ዘርፍ ባለሙያዎችም ኮሌጁ ተግባር ተኮር የትምህርት ስልጠና ከመስጠት አንጻር በበቂ ደረጃ መዘጋጀቱን መመልከታቸውን ጠቅሰው አንዳንድ የሚታዩ ጥቃቅን ጉድለቶችን በማሟላት ረገድ ትኩረት እንዲሰጥበት አስገንዝበዋል። ኮሌጁ ብቁ ባለሙያን ለማፍራት በበቂ ሁኔታ የተሰናዳ መሆኑን መመልከታቸውንና ከጊዜ ወደ ጊዜ ቴክኖሎጂዎችን በማዘመን የተሻለ ስልጠና እንደሚሰጡ ያላቸውን እምነት አቶ ካሊ ኑሬ ገልጸዋል። አገሪቱን በምርት ማሳደግ የሚችለውን ኃይል ጤናው በተጠበቀ ሁኔታ እንዲሰራ ላይ የሚያስችል ስለሆነ እኔ በጣም እንድትቀጥሉ ነው እንትን የምለው እና የተወሰኑ ነገሮች አሁን በሚዘና በመዛኞች የተሰጡ አስተያየቶች አሉ፣ እኛም ባየናቸው አሉ። ቅርብ ጊዜ እኛ ኦፊሻሊ ቅድም እንደተናገርኩት በደብዳቤ እናሳውቃቸዋለን። እነዚህ ነገሮች ለመሟላት ያው ጥረት ማድረግ ነው። በቀጣይም ሁለቱም ኮሌጆች ያሰለጠኗቸውን ተማሪዎች በራሳቸው ተቋም መዘን እንዲችሉ የሚያስችል እውቅና እንደሚሰጣቸውም ጠቁመዋል። ተመልካቾቻችን ከሐረሪ ቲቪ ዜናዎቻችን እንደቀጠሉ ናቸው። ወደ ሀገር አቀፍ ዘገባዎች ተሸጋገር። የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላና የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በተቋማዊ የጋራ አሰራሮችና ስትራቴጂካዊ ቁልፍ ጉዳዮች ላይ ተቀናጅቶ ለመስራት መከሩ። በሌላ ዜና ዓለም አቀፍ ማህበረሰብ ለኢትዮጵያ ሀገራዊ ምክክር ኮሚሽን የሚያደርጋውን ድጋፍ አጠናክሮ እንደሚቀጥል ዋና ኮሚሽነር ፕሮፌሰር መስፍን አርአያ ጥሪ አቀረቡ። ይህንና መሰል ሀገር አቀፍ ዘገባዎች በተከታይነት ይቀርባል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ እና የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በተቋማዊ የጋራ አሰራሮችና ስትራቴጂካዊ ቁልፍ ጉዳዮች ላይ ተቀናጅተው ለመስራት መከሩ። በውይይታቸውም ለሀገራዊ የዲጂታል ትራንስፎርሜሽን ስራ ስኬት በባለድርሻ አካላት መካከል የተሟላ የመረጃ ልውውጥና ቅንጅት እንደሚያስፈልግ ዶክተር በለጠ ሞላ ገልጸዋል። የአይሲቲ ፓርክን ወደ ተሟላ አገልግሎት እንዲገባና ለዲጂታል ኢትዮጵያ ስኬት የበኩሉን ሚና እንዲጫወት ተቋማቱ የጋራ ማዕቀፎችን በመቀየስ በትብብር ቢሰሩ የተሻለ ውጤት ማስመዝገብ እንደሚቻል ተመላክቷል። ፍሬህይወት ታምሩ በበኩላቸው ኢትዮ ቴሌኮም የዲጂታል ኢትዮጵያ ማዕቀፎችንና የመንግስት የትኩረት አቅጣጫዎችን መሰረት አድርጎ አቅሮ በመስራት ስኬት ማስመዝገቡን አብራርተዋል። በሚኒስቴሩ አነሳሽነት የወጡ የህግ ማዕቀፎች አጋዥ ሚና እንደነበራቸው ጠቅሰው ወደፊትም አስቻይ ምህዳር በመፍጠር አጋር አካላት የበኩላቸውን እንዲወጡ ከፍተኛ እገዛ ይጠበቅበታል ማለታቸውን የሚኒስቴሩ መረጃ ያመለክታል።
ዓለም አቀፉ ማህበረሰብ ለኢትዮጵያ ሀገራዊ ምክክር ኮሚሽን የሚያደርገውን ድጋፍ አጠናክሮ እንዲቀጥል ዋና ኮሚሽነር ፕሮፌሰር መስፍን አሪያ ጥሪ ያቀረቡ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመበት ጊዜ አንስቶ ሲያከናውናቸው የቆየውን ዋናውና ተግባራትን በተመለከተ መቀመጫቸውን አዲስ አበባ ላደረጉ አምባሳደሮችና ዲፕሎማቶች ዛሬ ገለጻ አድርጓል። ዋና ኮሚሽነር ፕሮፌሰር መስፍን አሪያ በገለጻቸው ኮሚሽኑ ከተቋቋመበት ጊዜ አንስቶ ለምክክር መጀመር መሰረታዊና ወሳኝ የሆኑ ተግባራትን ሲያከናውን የቆየ መሆኑን አንስተዋል። በዚህም ሀገራዊ ምክክሩ አካታችና አሳታፊ እንዲሆን ለማስቻል ከፌደራል እስከ ክልሎች ከክልሎች እስከ ዞኖችና ወረዳዎች በመድረስ ሰፊ ዝግጅት ሲደረግ እንደቆየ ገልጿል። በአሁኑ ወቅትም ኮሚሽኑ የተሳታፊ ልየታ እያደረገ መሆኑንም ጠቁመዋል። ዋና ኮሚሽነሩ ዛሬ የተደረገው ገለጻ ዓለም አቀፉ ማህበረሰብ ኮሚሽኑ ለሚያከናውናቸው ተግባራት እገዛቸውን እንዲያጠናክሩ ያስችላል ነው ያሉት። እስካሁን ባለው ሂደትም በገንዘብ ሚኒስቴር ውስጥ በተከፈተው የትረስት ፈንድ ቋት ውስጥ በተያዘው በጀት ዓመት ብቻ ከ10 ሚሊዮን ዶላር በላይ የገንዘብ ድጋፍ መሰብሰቡን ገልጿል። ዓለም አቀፉ ማህበረሰብ በቀጣይም ኮሚሽኑ ስለሚሰራቸው ተግባራት ተገንዝቦ ኮሚሽኑ የሚሰራቸውን ስራዎች ውጤታማ እንዲሆኑ ድጋፉን እንዲያጠናክርም ጥሪያቸውን አቅርበዋል። ኢትዮጵያ የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽንና አጋሮቻቸው ኃላፊነት መጋራትን መረ በማድረግ ለስደተኞችና ለተቀባይ ሀገራት ተጨባጭ አጋርነታቸውን እንዲያጠናክሩ ጥሪ ያቀረበች። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነሮች 74ኛው የስራ አስፈጻሚዎች ስብሰባ በስዊዘርላንድ ጄኔቫ እየተካሄደ ነው። በስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሐሰን የተመራ የኢትዮጵያ ልዑክ ቡድን በመድረኩ እየተሳተፈ ይገኛል። ዋና ዳይሬክተር ጠይባ ሐሰን በስብሰባው ላይ ባደረጉት ንግግር በኢትዮጵያ የስደተኞች ጥበቃና በራስ የመተማመን ማጉልበት ላይ የተሰሩ የሚገኙ ስራዎች አስመልክተው ያጋጠሙ ፈተናዎችና ወደፊት የሚከናወኑ ተግባራትን አስረድተዋል። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽንና አጋሮቻቸው ላደረጉት ድጋፍ ምስጋናቸውን አቅርበው በቀጣይ ማላፊነት መጋራትን መረ በማድረግ ለስደተኞችና ለተቀባይ ሀገራት ተጨባጭ አጋርነታቸውን እንዲያጠናክሩ ጠይቀዋል። ልዑኩ ከስብሰባ ጎን ለጎንም ዘርፈ ብዙ ውይይቶችን እያደረገ እንደሚገኝ ከስደተኞችና ተመላሾች አገልግሎት ያገኘነው መረጃ ያመለክታል። በኢትዮጵያ ብሔራዊ ባንክ ገዢና በስዊድን ማዕከላዊ ባንክ ሪክስ ባንክ ገዢ መካከል የትብብር ስምምነት በዛሬው ዕለት ተፈርሟል። የትብብር ስምምነቱ የቴክኒክ፣ የምርምር፣ የኮሙኒኬሽንና ዲጂታላይዜሽን ትብብሮችን እንደሚያካትት መገለጹን የኢትዮጵያ ብሔራዊ ባንክ መረጃ ያመለክታል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የብሔራዊ ባንክ ማክሮ ኢኮኖሚ መረጋጋትን ወደ ነበረበት ለመመለስና መዋቅራዊ ማሻሻያዎችን እንደገና ለማነቃቃት እየተከናወኑ ያሉ ስራዎችን አብራርተዋል። በሌላ በኩልም ስታንዳርድ ባንክ ባዘጋጀው መድረክ ላይ ከበርካታ የውጭ ባንኮችና የፋይናንስ ተቋማት ኃላፊዎች ጋር ተወያይቷል። ወደዳችሁ ተመልካቾቻችን ከሐረሪ ቲቪ የአማርኛ ቋንቋ ዜናዎቻችን የተከታተላችሁትን ይመስል ነበር። ከቀሪ የሐረሪ ቲቪ መሰናዶች ጋር መልካም ቆይታ።